ሰላም ሰላም ውድ ጓደኞች እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። እናንተም በያላችሁበት የእግዚአብሔር ሰላምታ ይለያችሁ እላለሁኝ። ውድ ጓደኞች ዛሬ እንግዲህ እንደምታዩት ይሄ የመጀመሪያ ቪዲዮ ነው። ዩቲዩብ ላይ ይህን ቪዲዮ ፖስት አለሁኝ፣ ያው በእናንተው ምክር መሰረት ማለት ነው። ብዙ ዩቲዩበሮች፣ ብዙ ጓደኞቼ እኔ ሌቭ ላይ ስከታተል እንደዚህ ኮሜንት ላይ ምናምን ለምን አንቺ አትሰሪም ስላላችሁ ነው። እና እኔ ደግሞ ያለሁበት ቦታ ስለማይመቸኝ ትንሽ ስራ ስለሚበዛብኝ ያው እንደምንም የረፍት ሰዓትሽን አብቃቅተሽ እኛም እኮ እንደዛ ነው ምናምን ስላላችሁኝ እንግዲህ እናንተ ታበረታቱኛላችሁ ብዬ አስቤ ያው ዛሬ እንግዲህ ከፍቻለሁ ማለት ነው ባላችሁ መሰረት። እና ሁላችሁም ሰብስክራይብ፣ ላይክ፣ ኮሜንት፣ ሼር በማድረግ እንዲሁም በምፖስታቸው ቪዲዮ ደግሞ ያው ጥሩ ጎኔንም የምትገድፉኝ የማስተካከለው ነገር ካለ ደግሞ ይሄን እንደዚህ አድርገሽ እንደዚህ ብትሰሪ አሪፍ ነው ብላችሁ አስተያየታችሁን ብትሰጡኝ እኔም ኮሜንት አይቼ ማስተካከል ይሆናል ማለት ነው። ውድ ጓደኞቼ እና ሁላችንም ያው እኛ እንደ ኢትዮጵያዊነታችን እንዋደዳለን፣ እንገዳደፋለን፣ በመልካም ስራ በበጎ አድራጎታችን እንታወቃለን። እና በተለይ ደግሞ ስደት ላይ ያላችሁ ውድ እህት ወንድሞቼ በጣም ነው የምወዳችሁ። እና ጥሩ ጥሩ ስራ እንስራ ብዬ ነው የማስብ ማለት ነው። ማለት ለታዋቂ ዩቲዩበሮችም አሁን ለጀማሪዎችም ለእኔ ለራሴም ጥሩ የሆነ ከዘረኝነት ከፖለቲካ ወጣ ያለ የሆነ አስተማሪ የሆነ ነገር ማለት ነው። እኛ ራሳችን የምናውቀውን ነገር ወይም ደግሞ የእኛ የራሳችን የህይወት ታሪክ ራሱ ወጥተን ብናወራ ምናልባት ከኛ የባሰ የህይወት ታሪክ ያላቸው ልጆች የእኛን አይተው ደግሞ ይማራሉ በማለት ያው ሁላችንም ጥሩ ጥሩ ለሃይማኖታችን አስተማሪ የሆነ ነገር፣ ስለ ስራችን አስተማሪ የሆነ ነገር፣ ለሀገራችንም ለእኛም ለእህት ለወንድሞቻችን ጠቃሚ የሆነ ነገር ብንሰራ የተሻለ ነው እላለሁኝ። እኔም ይሄን ነው እሰራለሁ ብዬ ማስብ ማለት ነው። እና ጓደኞቼ ሰብስክራይብ በማድረግ ላይክ በማድረግ እንድትተባበሩኝ እና የቪዲዮውን ደግሞ አስተያየታቸውን ደግሞ ኮሜንት ላይ ያስቀምጡልኝ። ያው በተረፈ የምላችሁ ነገር ምንድን ነው፣ ምናልባት ያልደመርኳችሁ ልጆች ካላችሁ ኮሜንት ላይ ደምርሻለሁ ደምሬን ብላችሁ አስታውቁኝ፣ አስቀምጡልኝ። እኔም ደግሞ ኮሜንቱን አይቼ ያልደመርኳችሁ ከሆነ በታማኝነት እኔ እደምራችኋለሁ እላችኋለሁ። ውድ ጓደኞቼ ለዛሬ ልላችሁ የፈለግኩት ይሄ ነው። እንግዲህ በቀጣይ ደግሞ ጥሩ ቪዲዮ ይዤ እመጣለሁ ብዬ ተስፋ አደርጋለሁኝ። እስከዛም ጓደኞቼ ሰላም ሁኑልኝ፣ እወዳችኋለሁ።